በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ድርሳነ መድኃኔ ዓለም ዘዓርብ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የዓርቡን ምሽት ነገር እንፈጽም ዘንድ እንመለስ። ዘካርያስ በእግዚአብሔር ዘንድ የታወቀች ይች ቀን ቀንም አይደለችም ሌሊትም አይደለችም፣ በሰርክ ጊዜ ብርሃኑ ያበራልና። በዚያን ጊዜ የሕይወት ውሃ ከኢየሩሳሌም ይወጣል። ግማሹ ባሕር የተባለው ትርጉሙ የመድኃኔ ዓለም ከጎኑ የፈሰሰው ውሃ ይህ ነው። የቀደመ ባሕር የተባለውም ከአዳም እስከ ሙሴ ከሙሴ እስከ መጥምቀ መለኮት ዮሐንስና የጥምቀት ልጆች የቀደሙ አባቶች ይባላል። ወንዝ ምድርን ይሰነጥቃታል ያለውም ይኸው ከእግዚአብሔር ከጎኑ ምንጭ በመስቀል ላይ ፈሶ ወደ ሲኦል የወረደው ነው። ቃሉ ገናና ኢሳይያስ በሞት ጥምቀት ከእሱ ጋር ተቀበርን እንዳለ፣ ዳግመኛም ወደ መድኃኒታችን ኢየሱስ ክርስቶስ ወደ ሥጋው አስከሬን እንመለስ። የዚያን ጊዜ ዓርብ በሰርክ ዮሴፍና ኒቆዲሞስ ጲላጦስን ለመኑት። እሱም ፈቀደላቸው። ከመስቀልም አውርደው ከሽቱ ጋር በነጭ ሐር መጎናጸፊያ ገነዙት። ሌላ ያልተቀበረበት በቀራንዮ ሊቶስጥራ ገቦታ ጎለጎታ ወደሚሉት ቦታ አውርደው በመሃይል ስሙ ስለ ፍቅር ንብረቱን ሁሉ ቢሰጥ መናቅን አይንቁትም እንደተባለ መድኃኒታችንን በዚያ ቀበሩት። መድኃኒታችን ሶስት ማል ሶስት ሌሊት በከርሰ መቃብር እንዲህ ፈጽሞ በ72 ሰዓቶች በዕለተ እሁድ በሚያስፈራ ግርማ ተነሳ። ከሁሉ አስቀድሞ ለእመቤታችን ድንግል ማርያምና ለመግደላዊት ማርያም ታያቸው። በዚያን ለሐዋርያት ታያቸው። በዚያም 500 ጓደኞች መድኃኒታችንን ከመቃብር እንደተነሳ አዩት። በመዝሙር እግዚአብሔር ዛሬ እነሳለሁ፣ መድኃኒት አደርጋለሁ፣ እገለጻለሁ አለ እንደተባለ፣ ዳግመኛም እግዚአብሔር ዛሬ እገለጻለሁ፣ ዛሬ አይታችሁኝ ትደነቃላችሁ አለ። ሰማይና ምድርንም በመድኃኒታችን መነሳት ፈጽመው ደስ ተሰኙ። እንሆ ኢትዮጵያ በፊቴ ትሰግዳለች፣ ጠላቶችም አመድን ይቅማሉ። እግዚአብሔርም ከእንቅልፉ እንደሚነቃ ተነሳ፣ ለጠላቶቹም የዘላለም ጉስቁልና ሰጣቸው እንደተባለ። ከዚህም በኋላ ከደቀ መዛሙርቱ ጋር ሳለ ስርዓትን ፈጽሞ በአርበኛው ቀን ወደ ሰማይ አረገ። ጠላቶቹ ከእግሩ መረገጫ በታች እስኪሆኑ በአባቱ ቀኝ ተቀመጠ። በአረገም ጊዜ መላእክት፣ መኳንንት በሮቹን ከፈቱ። የክብር ባለቤት ይገባ ዘንድ ከጥንት ጀምረው ያሉ በሮች ይከፈቱ። የኃያላን አምላክ የክብር ባለቤት እሱ ማን ነው? የኃያላን አምላክ እግዚአብሔር እሱ ነው እያሉ ተቀበሉት። አስቀድመው በሲኦል ያሉ ከፈቱ፣ ዳግመኛም በሰማይ ያሉ ከፈቱ። ይህንንም አምነን በዚህ በመጋቢት 27 ቀን የመድኃኒታችንን መታሰቢያ እናደርግ። በዚህም ቀን መድኃኒታችን በተወለደ በ33 ዓመቱ መከራ ተቀብሎ ሙቷልና ሰው በሆነባት በተጸነሰባት ቀንም ተነሳ። የእርገቱ ቀንም ሊቃውንት እንዳስተማሩን ግንቦት 8 ቀን ነው። ይህንን የመድኃኔ ዓለምን የስቅለቱን በዓል የሚያቃልልና የማያከብር ቢኖር እድል ፈንታው ከቀያፋና ከሐና ጋር ነው። የሚያከብረውና መታሰቢያውን የሚያደርግ ግን መድኃኒታችንን የተቀበሉት የዮሴፍንና የኒቆዲሞስን ጓደኞች ይሆናሉ። እሱ ራሱ በኢሳይያስ አንደበት ባለጸጎች ሴቶች ተነሱ፣ ቃሌንም ስሙኝ፣ የምታምኑ ወጣቶች ነገሬን አዳምጡኝ፣ በየዓመቱ መከራ በምትቀበሉበት ቀን መታሰቢያዬን አድርጉ ብሏልና። ባለጸጎች ሴቶች የተባሉ ሐዋርያት፣ የሚያምኑ ወጣቶች የተባሉ የጥምቀት ልጆች ናቸው። የመድኃኒታችን የመከራው ቀን የተባለች ይች ናት። የመዳን ቀን ዛሬ ነው። የጦርነት ቀን ዛሬ ነው። የማሸነፍ ቀን ዛሬ ነው። የብርቱ በር የተሰበረ በውስጡም ያለው የተበረበረ ዛሬ ነው። የሞት ስልጣን የተሻረ
ሰይጣንም የታሰረ ዛሬ ነው። ምርኮ የተመለሰ ዛሬ ነው። የደዌ ቁስል የተፈወሰ ዛሬ ነው። ፈሴ እሱ ገረፈን፣ እሱም ይፈውሰናል፣ እሱም ያድንናል እንዳለ በሁለት ቀን ማለትም አንዲቱ ከአዳም እስከ ሙሴ፣ ሁለተኛይቱ ቀን ከሙሴ እስከ መድኃኒታችን ክርስቶስ ስቅለት ያለው ነው። የዚያን ጊዜ በጨለማ ቦታ የተሰቃዩ ነቢያት ተፈወሱ። በሦስተኛው ቀን ይነሳል የተባለውም ከመድኃኒታችን ስቅለት እስከ ዓለም ፍጻሜ ያለው ቀን ነው። የዚያን ጊዜ ሙታን በሦስትነቱ ይነሳሉ። መድኃኒታችን በመጣ ጊዜ ለወጉት ወዮላቸው፣ ያሽሟጠጡት ሁሉ ለራሳቸው እያለቀሱ እዚያን ጊዜ ይታዩታል፣ እነሱም ያዩታል። መድኃኒታችን ሰው የሆነባት ዕለት እሁድ ብርሃን ናት። ከሙታን ተለይቶ ተነሳባት። መንፈስ ቅዱስ በጽርሐ ጽዮን ወረደባት። በሕያዋንና በሙታን ለመፍረድ ይመጣባታል። መድኃኒታችን ይህንን ቤተ መቅደስ አፍርሶት በሦስት ቀን አነሳዋለሁ እንዳለ ቤተ ክርስቲያን የታነጸችበት ዕለተ እሁድ ብርሃን ናት። ወንጌላዊ ይህስ ስለ ሥጋዊ ትንሣኤ ቤትነት ነው ብሎ ተርጉሟል። ሥጋዊው የሥጋው ቤት የተባለችውም በእጁ የመሰረታት በደሙ ያከበራት በመስቀል ያተማት ይች ቀን ናት። መሰረቶቿና የሚያበሩ የሽልማት እንቁዎቿ ሐዋርያት ናቸው። አምዶቿና ግድግዳዎቿ የሊባኖስ እንጨቶች ነቢያት ናቸው። የሚስጢር መስበኪያዎቻቸው ካህናት ናቸው። መሰብሰቢያቸው እንዲሁም ጣሪያና ጉልላቶቿም ጻድቃንና ሰማዕታት ናቸው። አጥሯና ግንቦቿም የደናግልና የመነኮሳት ማህበር የሆኑ እናታችን ቤተ ክርስቲያን ያማረች የተወደደች ናት። መካን አይደለችም፣ ባል ያላት ሴት ልጆች ብዙዎች ናቸውና እንደተባለላት የመባ አቅራቢውም ጸሎት እንዲሁ ነው። የመድኃኔ ዓለም ይቅርታው ቸርነቱ ከሁላችን ጋር ለዘላለሙ ይኑር አሜን። ታምር ዘገብረ እግዚእነ ኢየሱስ ክርስቶስ መድኃኔ ዓለም ሳይሉ ወምረቱ ያሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ይቅርታውና ምረቱ ከሁላችን ከጥምቀት ልጆች ጋር ይሁንና ጌታችን ኢየሱስ ክርስቶስ መድኃኔ ዓለም ያደረገው ታምር ይሄ ነው። ክብር ይግባውና መድኃኔ ዓለም የምትወዱት የተወደዳችሁ የቤተ ክርስቲያን ልጆች ወንድሞች ሆይ ነግራቸው ዘንድ ኑ ስሙኝ። ከሁሉ አስቀድመንም በሐሳባችን ሁሉ በኃይላችንም ጌታችንና ፈጣሪያችንን እንውደደው። ልበ አምላክ የተባለ ዳዊቱ ወልያ ወደ ውሃ ምንጮች እንደሚናፍቅ እንዲሁ ነፍሴ ወደ እግዚአብሔር ትናፍቃለች፣ አቤቱ በኃይሌ ሁሉ እወድሃለሁ አለ። እንመንበትም ዳዊት በሰው ከመታመን በእግዚአብሔር መታመን ይሻላል፣ በገዢዎች ተስፋ ከማድረግ በእግዚአብሔር ተስፋ ማድረግ ይሻላል፣ ኃይሌም ሀሳቤም እግዚአብሔር ነውና እንዳለ 318ቱ ሊቃውንትም ዓለምን ሁሉ በያዘ በአንድ አምላክ በእግዚአብሔር አብ እናምናለን፣ በአንድ ጌታ በኢየሱስ ክርስቶስ እናምናለን፣ በመንፈስ ቅዱስ እናምናለን፣ በአንዲት ቅድስት ቤተ ክርስቲያንም እናምናለን፣ ኃጢአት ለማስተሰረይ በአንዲት ጥምቀት እናምናለን እንዳሉ በዚህ አምስት እምነት እናምናለን፣ በአምስት ስግደትም እንሰግዳለን። ፍጥረታት ሁሉ ለፈጠረ አምላክ ሶስት ስግደት እንሰግዳለን። ዳዊት ሰማዮች ያንተ ናቸው፣ ይች ምድርም ያንተ ናት፣ ዓለምን ሙሉ እንደፈጠረ እንዳለ ከሱ በቀርም ሌላ አምላክ እናምልክ። ሁለቱን ስግደታትም ለከበረ መስቀልና ለእናቱ ለድንግል ማርያም እንሰግዳለን። በክብር እኩል ሆነዋልና ለእነዚህ ለሁለቱ ፍጥረታቶች የፈጣሪ ስጋና ደም ይበዛባቸዋል እንዳሉ ሐዋርያት የአሕዛብ አምላኮቻቸው የሰው እጅ ሥራ የወርቅና የብር ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳሰሱም፣
አይዳስሱም እግር አላቸው አይሄዱም በውስጣቸው እስትንፋስ የስም የሰራቸው ሁሉ እንደነሱ ይሁኑ ያበጇቸው የፈጠሯቸው ሁሉ እንደነሱ በድን ይሁኑ ክብር ምስጋና ይግባውና አምላካችን መድኃኔዓለም ግን የማዳን አምላክ ነው ይቅርታው ቸርነቱ ከኛ ከሁላችን ጋር ከሕዝበ ክርስቲያኑ ጋር ከሀገራችንም ከኢትዮጵያ ጋር ለዘላለሙ ይኑር አሜን።